ከቅርብ ጊዜ ወዲህ በአሜሪካ የተለያዩ ከተሞች ለተቃውሞ ሰልፍ የሚወጡ የአገሪቱ ዜጎችን መመልከት የተለመደ ሆኗል ምናልባትም ይህ በዩናይትድ ስቴትስ ኦፍ አሜሪካ ለመጀመሪያ ጊዜ ሊሆን ይችላል የምርጫ ውጤት ይፋ ከሆነበት ጊዜ አንስቶ በአሜሪካ የተለያዩ ከተሞች የተለያዩ ካታዎች ተፈጥረዋል በንብረት ላይም ከፍተኛ ውድመት ደርሷል ዶናልድ ትራምፕ የሚወስኑት ውሳኔ በራሱ እንዳለ ሆኖ እንደ ሌሎች የዓለማችን ያልተረጋጉ ሀገራት በአሜሪካ እንዲ አይነት ሁኔታ መፈጠሩ መነጋገሪያ ቢሆን አይገርምም ግን ደግሞ የባሳልና ሰሞኑ የዲሞክራሲ ጥግ ላይ ደርሳለች ሀሳብን በነጻነት የመግለጽ መብት ማለትም ፍሪደም ኦፍ ስፒች በሚገባ ተከብሮባታል በተባለችው ልዕለ ሀያል ሀገር ሁኔታ ጋር የሚጻረር ህግ በሪፐብሊካኑ የድምፅ ብልጫ መወሰኑ ተነግሯል ምናልባትም ለሀገሪቱ ፖሊሶች የተለየ ስልጣን የሚሰጥ የተባለለት አዲስ ህግ ማንኛውም በሰላማዊ ሰልፎች ላይ የሚሳተፍ ግለሰብ በቁጥጥር ስር እንዲሁ ያስገድዳል። በተጨማሪም የአሪዞናው ሴናተር ጆን ካቫናፍ የቀረሱት ይህግ ለተቃውሞ ሰልፍ ያሰቡ በሌላ አባባል እቅድ ያላቸው ግለሰቦችንም የማ ማሰር ስልጣን ለፖሊሶች ያጎናጽፋል ሰዎች እርስ በራሳቸው እስኪጎዳዱ እንዲሁም የተለያዩ ድመቶችንና ኪሳራዎችን እስኪያስከትሉ የቢዝነስ ተቋሞች ላይ ጥቃት እስኪፈጽሙ መጠበቅ የለብንም በማለት መከራከሪያቸውን አቅርበዋል የቀድሞ ፖሊስ ኦፊሰር የአሁኑ ሴናተር ጆን ካቫናፍ ሌላው የሪፐብሊካኑ ተወካይ ሲልቪያ አለን በሀገራችን ላይ ምን እየሆነ እንዳለ ሳስብ የልብ መሜን ያስነሳብኛል ወጣቶች እንዲያደርጉ የሚገፋፉት ነገር ያማል በማለት የጆን ካቫናፍን ሀሳብ ይደግፋሉ የሎስ አንጀለስ ፖሊስ ኦፊሰር በወጣቱ የተከበው መሳሪያቸውን አውጥተው እስኪተኩሱ ድረስ አሜሪካ አሁንም የተለያዩ ተቃውሞችን እያስተናገደች ነው እስካሁን ባለው ሁኔታ 230 የአሜሪካ ዜጎች በተቃውሞ ሰልፍ ምክንያት በስር ላይ ሲሆኑ ከእነዚህ እስረኞች መካከልም አብዛኞቹ በዶናልድ ትራምፕ በአለ ሲመት ላይ ረብሻ ፈጥረዋል የተባሉ ናቸው አሁን ለፖሊስ የተቃውሞ ሰልፈኞችን በቁጥጥር ስር እንዲያውል ስልጣን የሚሰጠው ህግ 17 13 በሆነ ድምፅ በሪፐብሊካኑ የበላይነት ስምምነት ላይ የተደረሰ ሲሆን ለአሜሪካ ምክር ቤት እንዲጸድቅ መተላለፉ ታውቋል ይህ ህግ ጸድቆ ተቃውሞውን የማያበርድ ከሆነ ማን ያውቃል ምናልባትም በሀያሉ ሀገር አሜሪካ የአስቸኳይ ጊዜ አዋጅ ወይንም ስቴት ኦፍ ኢመርጀንሲ ታውጆ ልናይ እንችል ይሆናል የዘገባው ምንጭ ኢንዲፔንደንት ነው